ጤናስጥልን የኢትዮኢንፎ ሚዲያ ተከታታዮች አሁን የዕለቱን ዜና ይዘንላችሁ ቀርበናል ከዜናዎቹ ጋር መሰረት በዙ ነኝ በመጀመሪያም ዋና ዋና ርዕሶቹን ኢትዮጵያ የሞት ሽረት ወቅት ላይ ነች ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ ከለውጡ በፊት የነበረው አስተዳደር ሀገረ መንግስቱን በግለሰቦች እጅ የጣለ ነበር ሲሉም ተናግረዋል ጠቅላይ ሚኒስትሩ ዛሬ በተወካዮች ምክር ቤት ተገኝተው ከአባላቱ ለተነሳላቸው ጥያቄዎች ምላሽ ሰጥተዋል ለታገቱ የዩኒቨርሲቲ ተማሪዎች ሁሉም ኢትዮጵያዊ ድምጽ ሊሆናቸው ይገባል ሲሉ ኦባንግ ሜቶ ጠየቁ። አራት አዲስ የኮሮና ቫይረስ ተጠርጣሪዎች በኢትዮጵያ ተገኙ። በህገወጥ መንገድ የኢትዮጵያን ፓስፖርት ለማግኘት የሞከሩ ከ20 በላይ የጎረቤት አገራት ዜጎች በቁጥጥር ስር መዋላቸው ተሰማ። አሜሪካ ከሰሞኑ ኤርትራን ጨምሮ ለስድስት ሀገራት ዜጎች የምትሰጠው የስደት ቪዛ ላይ እገዳ መጣሏን ተከትሎ የኤርትራ መንግስት አግባብነት የሌለውና ውሳኔው ወዳጅነትን ከግምት ውስጥ ያላስገባ ነው ሲል ቅሬታ አሰማ። የበረሃ አንበጣ በምስራቅ አፍሪካ መስፋፋቱን ተከትሎ ሶማሊያ ብሔራዊ አደጋ አዋጅ አወጀች። ወደ ዝርዝር ዜናዎቹ እናልፋለን። ኢትዮጵያ የሞት ሽረት ወቅት ላይ ነች ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ዛሬ በተወካዮች ምክር ቤት ተገኝተው ከአባላቱ ለተነሳላቸው ጥያቄዎች ምላሽ ሰጥተዋል። ለጠቅላይ ሚኒስትሩ ከተነሱላቸው ጥያቄዎች መካከል ስለታገቱ የደምቢዶሎ ዩኒቨርሲቲ ተማሪዎች እንዲሁም ህግን ለማስከበር የሚወሰደው እርምጃና ግጭትና ትርምስ የሚፈጥሩ በህግ ጥላ ስር ባለመዋላቸው ዜጎች ስጋት ውስጥ ገብተዋል። የህግ የበላይነትና ተጠያቂነትንም በተመለከተ በችግሩ ስፋትና ከፋት ልክ ነው ወይ ከዚህ ቀደም በኢትዮጵያ ታይቶ በማይታወቅ መልኩ ታዳጊዎችን አግቶ ገንዘብ የመጠየቅና ገንዘቡ የማይከፈል ከሆነ የመግደል እርምጃ ተስተውሏል ይህን አይነት ህገወጥነት ለመክታት ምን እየተደረገ ነው የጸጥታ ችግርንም በተመለከተ በመዕራብ ኦሮሚያ ጉጂና በቦረና አካባቢ ዘላቂ ሰላምን ለማስፈን መንግስት እንዴት ተዘጋጅቷል የሚሉ ጥያቄዎች የተነሳ ሲሆን ምርጫንም በተመለከተ ምርጫ በነሐሴ በክረምት ወር እንዲካሄድ መወሰኑ ምን ያህል ትክክለኛ ነው የሚሉ ጥያቄዎች ለጠቅላይ ሚኒስትሩ ተነስተዋል። የክልልነሁን ጥያቄንም በተመለከተ በደቡብ ብሔር ብሔረሰቦችና ህዝቦች መካከል በርካታ ብሔረሰቦች የክልልነሁን ጥያቄ ያነሱ እንደሆነ በማስተዋወስ ጥያቄዎች ተነስተውላቸዋል። የትግራይ ተወላጆችን ማግለል በሚልም ከምክር ቤቱ አባል ለተነሳላቸው ጥያቄ ወደ ትግራይ ክልል ያመሩ የነበሩ የቻይና ልዑካን ቡድን ወደ ትግራይ እንዳይሄዱ ተከልክሏል። በአዲስ አበባ ከተማ አስተዳደር የሚገኙ የትግራይ ክልል ተወላጆችም ከስራ ተገለዋል በሚል የተለያዩ ጥያቄዎች ተነስተውላቸዋል። ጠቅላይ ሚኒስትሩ ለተነሱላቸው ጥያቄዎች ምላሽና ማብራሪያ ከመስጠታቸው በፊት ወደ ስልጣን ከመጡ ወዲህ መንግስታቸው ምን አይነት ችግር ገጥሞት እንደነበርና ችግሮቹን ለመፍታት እየመጣበት ያለውን መንገድ በቅድሚያ አስረድተዋል። ከርሳቸው በፊት የነበረው አስተዳደር ሀገረ መንግስቱን በግለሰቦች እጅ የጣለ ነበር። በውስብስብ ኔትወርክ ተይዞ የነበረና እርሳቸውም ወደ ስልጣን ከመጡ ወዲህ ይህን ኔትወርክ ለመበጣጠስ ጥረት ሲያደርግ መቆየቱን ተናግረው ይሁን እንጂ ኔትወርኩን ለማወቅ ፈተና እንደገጠማቸው የኔትወርክ ቁልፍ ለማግኘት ደግሞ ሌላ ፈተና እንደተጨመረባቸው አስረድተዋል። እስከታችኛው የመንግስት እርከን ድረስ የተዘረጋው ይህ ኔትወርክ ሲፈለግ ማንንም እንዳይንቀሳቀስ የማድረግ አቅም የነበረው ነው ብለዋል። ይህ ውስብስብና ጥልፍልፍ ኔትወርክን መገንዘብ ችግር ነበር። ኔትወርኩን መበጣጠስ መከራ ነው። ይህን ኔትወርክ ማግኘትና መበጠስ ስንጀምር ደግሞ ኔትወርኩ እስከታችኛው የመንግስት እርከን ድረስ ተሰስር እንዳለው ተረድተናል ሲሉ ጠቅላይ ሚኒስትሩ አስረድተዋል። ህዝቡ እንዲረዳ የምንፈልገው አሁን ያለንበት ጊዜ የሞት ሽረት ወቅት መሆኑን ነው። የሴራ የደባ ፖለቲካውን ማስቆም ፈተና ሆኗል። ነገር ግን ኢትዮጵያን የምናስቀጥል መሆኑን ላረጋግጥላችሁ እወዳለሁ። ይህ የሚታለፍ ፈተና ነው ሲሉ ጠቅላይ ሚኒስትሩ ተናግረዋል። ከምክር ቤቱ አባላት ለተነሳላቸው ጥያቄ ምላሽ ሲሰጡም የደምቢዶሎ እገታን በተመለከተ ቦኮ ሐራም ሰው ሲያግት ኃላፊነት ወስዳለሁ ብሎ ያውጃል። እዚህ ግን እስካሁን ኃላፊነት ወስዳለሁ ያለ የለም በማለት እገታውን ማን እንዳከናወነ እንደማይታወቅ ግልጽ አድርገዋል። በውል የማይታወቁ ግለሰቦች አሉ ተጎድተዋል እንዳይባል በእገታው የተጎዳ የለም ተማሪ ያልሆኑ መኖሪያቸው ሌላ ቦታ የሆኑ ተቀላቅለዋል ብለዋል። ጠቅላይ ሚኒስትሩ በተጨማሪ ማንነትን መሰረት ባደረገ ጥቃት ይፈጸማል በሚል ለተነሳላቸው ጥያቄም ተማሪ
ማንነት የለውም ሲሉ ገልጸዋል። የታገቱ የደምቢዶሎ ዩኒቨርሲቲ ተማሪዎችንም በተመለከተ ባልተሟላ መረጃ መግለጫ መስጠት ስላልነበረብን ነው መረጃ ሳንሰጥ የቆየነው በማለት ጠቅላይ ሚኒስትር አብይ መንግስት በጉዳዩ ላይ ምንም ሳይል የቆየበትን ምክንያት ለማብራራት ሞክረዋል። በምዕራብ ወለጋና በጉጂ ስላለው የጸጥታ ችግርም በጉጂ ተከስቶ የነበረው የጸጥታ ችግር እየተቀረፈ እንደሚገኝ በመግለጽ ያለው የጸጥታ ችግር አስጊ የሚባል እንዳልሆነ ተናግረዋል። በምዕራብ ወለጋ ያለውን የጸጥታ ችግር መፍታት ግን ብዙ ስራ ይጠይቃልን ብለዋል። ሁሌም መፍትሄው ሰላማዊ ነው ነገር ግን ለዲሞክራሲ በሯን በከፈተች አንድ ሀገር ሁለት የታጠቀ ኃይል ሊኖር አይችልም ያሉት ጠቅላይ ሚኒስትሩ አሁን ላይ መንግስትን በሁለቱም ጫፍ ጫና ውስጥ የማስገባት ስራ እየተሰራ ነው ብለዋል። በትግራይና በፌደራል መንግስት መካከል ስላለው ግንኙነት ለተነሳላቸው ጥያቄም ጠቅላይ ሚኒስትሩ ምላሽ ሲሰጡ የትግራይ ክልል ተወላጆች በማንነታቸው እየተለዩ ከስልጣን እንዲነሱ ተደርጓል የተባለው ስህተት ነው ሲሉ ተናግረዋል። ከ10 በላይ ሚኒስትር ዴታዎች አሉ አንድም አልተነሳም ሌላ ሚኒስትርና የፌደሬሽን ምክር ቤት አፈ ጉባኤም አልተነሱም የትግራይን ህዝብ ያገለለ መንግስት በኢትዮጵያ ሊኖር አይችልም እኛም እንዲሆን አንፈቅድም ሲሉ ምላሽ ሰጥተዋል። ጠቅላይ ሚኒስትሩ አክለውም ብልጽግና የፈለገውን ማድረግ ይችላል ጠቅላይ ሚኒስትሩ የራሱን ካቢኔ መርጦ ማቋቋም ይችላል ስትፈልጉ ጠቅላይ ሚኒስትሩን አንሱ ሲሉ ተናግረዋል። ህወሓት በፌደራል መንግስቱ ተገፍቷል መባሉን ያስተባበሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ህወሓት አልተገፋም ወደፊትም አብረን ልንሰራ እንችላለን ብለዋል። የ2012 ሀገራዊ ምርጫን በተመለከተም ወቅቱ ተገቢ ነው ወይ በሚል ለተነሳላቸው ጥያቄ ምርጫው በክረምት መካሄዱ ትክክል አይደለም ለሚለው ቅሬታ ምክር ቤቱ ምርጫ ቦርድ ተጠሪነቱ ለምክር ቤቱ እንደመሆኑ ቦርዱን ጠርታችሁ አናግሩ ሲሉ ምላሽ ሰጥተዋል። የክልልና የዞን እንሁን ጥያቄዎችንም በተመለከተ ጠቅላይ ሚኒስትር አብይ አህመድ ክልል የመሆንና የልማት ጥያቄ አብሮ የሚሄዱ ጥያቄዎች አይደሉም ሲሉ ተናግረዋል። ክልል ዞንና ወረዳ በበዛ ቁጥር ደሞስተኛ ነው የሚበዛው እንጂ የህዝብ የልማት ጥያቄ አይደለም የሚመለሰው ሲሉ ምላሽ ሰጥተዋል። ጠቅላይ ሚኒስትሩ ጨምረውም የህገ መንግስቱን አንቀጽ 47 በመጥቀስ ህገ መንግስቱ በራሱ ይህንን በማስፈጸም ረገድ ክፍተት መኖሩን ጠቁመዋል። በተጨማሪም ክልል እንሁን ጥያቄዎችን በአሁን ሰዓት ምርጫ ቦርድ እንዲያስፈጽም መጠበቅ ስህተት ነው ሲሉም ተናግረዋል። አራት አዲስ የኮሮና ቫይረስ ተጠርጣሪዎች በኢትዮጵያ ተገኝተዋል ተባለ። አንድ ቻይናዊ እንዲሁም 3 ኢትዮጵያውያን በኮሮና ቫይረስ ተጠርጥረው አንድ በአክሱምና 3ቱ በቦሌ ጨፌ በለይቶ ማቆያ ክትትል እየተደረገላቸው ሲሆን ናሙናቸው ተወስዶ ወደ ደቡብ አፍሪካ ለመላክ ዝግጅት መጠናቀቁን የጤና ሚኒስቴር አስታውቋል። ሚኒስቴሩ የኖቨል ኮሮና ቫይረስ ወቅታዊ ሁኔታን አስመልክቶ በዛሬው ዕለት ጋዜጣዊ መግለጫ ሰጥቷል። የዓለም ጤና ድርጅት የኖቨል ኮሮና ቫይረስ በሽታ ከታህሳስ 21 2012 ዓ.ም ጀምሮ በቻይና ውሃን ግዛት የተከሰተ መሆኑን አሳውቋል። ይህ በሽታ ከተከሰተበት ቀን ጀምሮ እስከ ጥር 24 2012 ድረስ ከ23 ሀገራት በጠቅላላው 14557 ታካሚዎች በቫይረሱ መያዛቸውን ሪፖርት ያደረጉ ሲሆን ከቻይና ውጪ ያሉ ሀገራት 146 በቫይረሱ የተጠቁ ታካሚዎችን ሪፖርት አድርገዋል። የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ከጤና ሚኒስቴርና ከሌሎች አጋር ድርጅቶች ጋር በመሆን ለኮሮና ቫይረስ ወረርሽኝ ዝግጅት በማድረግ ላይ እንደሚገኙ ገልጸዋል። እየተወሰዱ ካሉ የቅድመ ዝግጅት ስራዎች ውስጥ ብሔራዊ ታክስ ፎርስና በኢንስቲትዩቱ ለኮሮና ቫይረስ ድንገተኛ አደጋዎች ምላሽ የሚሰጠው ማዕከል ስራ መጀመሩ አንስተዋል። በቦሌ ኢንተርናሽናል ኤርፖርትና 27 የተለያዩ የድንበር መግቢያና መውጫ ኬላዎች ላይ የሚደረገው የማጣራት ምርመራም በተጠናከረ ሁኔታ እየቀጠለ ነው ማለታቸውም ተሰምቷል። የማጣራት ምርመራው ከፍተኛ የሙቀት መጠን ያላቸውን ተጓዦች የሚለይ ሲሆን ይህም የቫይረሱ የበሽታ ምልክት የሚያሳዩትን ለመለየት ይረዳል ተብሏል። እስከ ጥር 24 2012 ድረስ 47162 ተጓዦች የሙቀት መለያ ምርመራ የተደረገላቸው ሲሆን ከነዚህ ውስጥ 1695ቱ የመጡት ቫይረሱ ሪፖርት ከተደረገባቸው ሀገራት መሆኑም ተገልጿል። ከዚህ በተጨማሪ ከቻይና የሚመጡ ሁሉንም ተጓዦች በሀገር ውስጥ በሚቆዩበት ጊዜ አድራሻ እንዲሁም የተለያዩ መረጃዎችን መዝግቦ በመያዝ እስከ 14 ቀን ድረስ የሚከታተል ቡድን ተቋቁሞ እየተከታተለ ይገኛል ተብሏል። ይህም ምልክት በሚያሳዩበት ጊዜ ፈጣን ምላሽ ለመስጠትና ንክኪ ያላቸውን ለመለየት ይረዳል። ፈጣን ምላሽ ሰጪ ቡድንም ተዋቅሮ የቫይረሱ ምልክቶችን ጥቆማ በተሰጠ ከ2
ሰዓት ባነሰ ጊዜ ውስጥ ማጣራት እንዲችል ለ24 ሰዓት በፈረቃ አገልግሎት እየሰጡ ይገኛልም ተብሏል። ለዚህም ስራ የአየር ማረፊያዎች፣ ሆስፒታሎች፣ የታክሲ ማህበራት፣ ኢንዱስትሪያል ፓርኮችና የኮንስትራክሽን ቦታዎች የተጠበቀ እይታ አግኝተዋል ተብሏል። ቫይረሱ አለባቸው ተብለው የሚጠረጠሩትን ታካሚዎች ህክምና ወደሚያገኙበት ቦታ የሚወስዱ 4 ተሽከርካሪዎች፣ 2 አምቡላንሶች ተመድበው ወደ ስራ ተሰማርተዋል ተብሏል። በአሁን ወቅትም 4 ሰዎች በበሽታው ተጠርጥረው 1 ቻይናዊ እንዲሁም 3 ኢትዮጵያውያን 1 በአክሱምና 3ቱ በቦሌ ጨፌ በለይቶ ማቆያ ክትትል እየተደረገላቸው ሲሆን ናሙናቸው ተወስዶ ወደ ደቡብ አፍሪካ ለመላክ ዝግጅት ተጠናቋል ተብሏል። የተለያዩ ሀገራት ወደ ቻይና የሚያደርጉትን ጉዞ መሰረዛቸው የሚታወቅ ሲሆን የኢትዮጵያ አየር መንገድ ወደ ቻይና የሚያደርገውን የምልልስ የአየር ጉዞ እንደማያቆም መናገሩ ይታወሳል። በዚህም በርካቶች ከፍተኛ ስጋት ውስጥ የገቡ ሲሆኑ በቻይና የሚኖሩ ኢትዮጵያውያንም ለኢትዮጵያ መንግስትና ህዝብ መልእክት ማስተላለፋቸው ይታወሳል። የኮሮና ቫይረስ በአለም ደረጃ አሳሳቢነቱና አስጊነቱንም በመጥቀስ ጥንቃቄ ማድረግ ያሻል፣ ከፖለቲካና ከኢኮኖሚያዊ ትርፍ አለፍ ብሎ ለሀገርና ለህዝብ ደህንነት ማሰብም ያስፈልጋል ሲሉ በቻይና የሚገኙ ኢትዮጵያውያን መልእክት ማስተላለፋቸው ይታወሳል። ለታገቱ የዩኒቨርሲቲ ተማሪዎች ሁሉም ኢትዮጵያዊ ድምጽ ሊሆናቸው ይገባል ሲሉ ኦባንግ ኔቶ ጠየቁ። መንግስት ኃላፊነቱን በአግባቡ በመወጣት የዜጎችን ህልውና ሊያስጠብቅ እንደሚገባ የሰብአዊ መብት ተሟጋችና የአዲስቷ ኢትዮጵያ የጋራ ንቅናቄ መስራች አቶ ኦባንግ ኔቶ ጠይቀዋል። በተማሪዎች ላይ የተፈጸመውን እገታ ያወገዙት ኦባንግ ኔቶ የታገቱት ልጆች ሰው በመሆናቸው ብቻ ሁሉም ኢትዮጵያዊ ከብሔር አጥር በመውጣት በሰላማዊ መንገድ ድምጽ ሊሆናቸው ይገባል ሲሉ ተናግረዋል። መንግስት ለጉዳዩ ትኩረት ሊሰጠው እንደሚገባም ኦባንግ ኔቶ አሳስበዋል። ልጆች ወደ ዩኒቨርሲቲ ሲላኩ በሚያገኙት እውቀት ሀገራቸውን ለመጥቀም እንጂ ለሌላ ዓላማ ስላልሆነ የፖለቲካ መጠቀሚያ መሆን የለባቸውም ሲሉም ተደምጠዋል። እያንዳንዱ ኢትዮጵያዊ ልጁ እንኳን ለ60 ቀናት ለ60 ሴኮንድ አስደንጋጭ ቦታ ውስጥ ነው ሲባል ሊሰማው የሚችለውን ስሜት ለታገቱ ተማሪዎችም ሊኖረው ይገባል ሲሉም ሁሉም ለጉዳዩ ትኩረት ሊሰጠው እንደሚገባ ኦባንግ ኔቶ አስገንዝበዋል። በብሔር የተከለለው ህገ መንግስት አሁን ኢትዮጵያ ውስጥ ለሚፈጠሩት ችግሮች መንስኤ ነው ያሉት ኦባንግ ኔቶ ችግሮችን ለመከላከል በቅድሚያ ሁሉም ኢትዮጵያዊ በጋራ መቆም አለበት ብለዋል። እንዲህ አይነት ከኢትዮጵያዊነት እሴት ጋር የሚጣረስ ድርጊት ሲፈጸም መንግስት በፍጥነት እርምጃ በመውሰድ ማስተካከል አለበት ሲሉም ተናግረዋል። ህግ አለማስከበር ትላንት የተዘራው ዘረኝነት እጅግ እንዲባባስ ስለሚያደርገው መንግስት አሁንም የተሰጠውን ኃላፊነት በአግባቡ በመስራት የዜጎችን ህልውና ሊያስጠብቅ እንደሚገባም ኦባንግ አሳስበዋል። በህገ ወጥ መንገድ የኢትዮጵያን ፓስፖርት ለማግኘት የሞከሩ ከ20 በላይ የጎረቤት አገራት ዜጎች በቁጥጥር ስር መዋላቸው ተሰማ። የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ እንዳስታወቀው በህገ ወጥ መንገድ ለውጭ ዜጎች የተሰጡ 29 ፓስፖርቶችም በኤርፖርትና በኢንተርፖል ዳታቤዝ ውስጥ በማስገባት አገልግሎት እንዳይሰጡ መደረጉንም ጠቅሷል። የኢሚግሬሽንና የዜግነት ወሳኝ ኩነት ኤጀንሲ የህዝብ ግንኙነት ኮሙኒኬሽን ዳይሬክተር ደሳለኝ ተሪሳ ለአዲስ ዘመን እንደገለጹት ከ20 በላይ የጎረቤት አገር ዜጎች የተለያዩ ማስረጃ ዎች የቀበሌ መታወቂያና የልደት ሰርተፍኬት በማቅረብ በህገ ወጥ መንገድ የኢትዮጵያን ፓስፖርት ለማግኘት ሲሞክሩ በኤጀንሲው ሰራተኞች ተይዘው በህግ ተጠያቂ ሆነዋል ብለዋል። በተለያየ ጊዜ ከደላሎችና ከኤጀንሲው ሰራተኞች ጋር በመመሳጠር በህገ ወጥ መንገድ ለውጭ ዜጎች የተሰጡ 29 ፓስፖርቶችን በኤርፖርትና በኢንተርፖል ዳታቤዝ ውስጥ በማስገባት አገልግሎት እንዳይሰጡ ተደርጓልም ተብሏል። በተጨማሪም በፓስፖርትና በኤርፖርት የኢሚግሬሽን አገልግሎት አሰጣጥ በተያያዘ በህገ ወጥ ተግባር ተሳትፈው የተገኙና የተጠረጠሩ 2 ሰራተኞች በህግ እንዲጠየቁ የተደረገ ሲሆን 9 ሰራተኞች ደግሞ ከስራ ታግደው ጉዳያቸው በዲሲፕሊን እየታየ ነው ተብሏል። ምግባረ ብልሹ ሰራተኞችን ለመለየትና እርምጃ ለመውሰድ የማጥራት ስራ እየተሰራ መሆኑን የገለጹት የህዝብ ግንኙነት ኃላፊው ህብረተሰቡ ህገ ወጥ ደላሎችና ሰራተኞች እንዲሁም በህገ ወጥ መንገድ የኢትዮጵያን ፓስፖርት የያዙ የውጭ ዜጎችን ሲመለከት በመጠቆም ትብብር እንዲያደርግ ጥሪ አቅርበዋል።
አሜሪካ ከሰሞኑ ኤርትራን ጨምሮ ለስድስት አገራት ዜጎች የምትሰጠው የስደት ቪዛ ላይ እገዳ መጣሏን ተከትሎ የኤርትራ መንግስት አግባብነት የሌለውና ውሳኔው ወዳጅነትን ከግምት ውስጥ ያላስገባ ነው ብሎታል። የኤርትራ ማስተዋቂያ ሚኒስቴር ባወጣው መግለጫው በውሳኔው ቅሬታውን ገልጾ ውሳኔው አሉታዊ መልእክት የሚያስተላልፍ ነው ብሎታል። በመግለጫው እንዳተተው ባለፉት 20 አመታት የኤርትራን ህዝብ በተቀናጀ ሁኔታ ለመቀነስ ድብቅ ፍላጎት ያላቸው ሀገራት የጥገኝነት ጥያቄዎችን ያለቀድመ ሁኔታ በመቀበልና በተሳሳቱ መረጃዎች ላይ በመመስረት የሚወስዱትን እርምጃ በተደጋጋሚ ሲቃወም እንደነበር ጠቅሷል። ከዚህ በፊት የነበሩት የአሜሪካ አስተዳደሮች ተመሳሳይ ፖሊሲዎችን በመከተላቸው በጎርጎሮሳውያኑ አቆጣጥር በ2004 እና በ2009 ላይ ያለውን አቤቱታ ህጋዊ በሆነ መንገድ ማስገባቱን ገልጿል። የአሁኑ ውሳኔ ከዚህ በፊት የነበሩትን ከግምት ውስጥ ያስገባ አይደለም፣ ነገር ግን ዘዲያዊ በሆነ መልኩ ኤርትራን ነጥሎ የሚለይና ስለ ሀገሪቱ አሉታዊ መልእክት የሚያስተላልፍ ነው ብሏል። ለዚህም የኤርትራ መንግስት በውሳኔው የተሰማውን ቅሬታ መግለጽ ይወዳል። ውሳኔው ወዳጅነትን ከግምት ውስጥ ያላስገባና ከዚህ በፊት ገንቢ በሆነ መልኩ ስህተቶችን ለማረም የሚወሰዱ የአስተዳደሩ ፖሊሲዎች ጋር የሚጣረስ ነው በማለትም በመግለጫው ላይ አስፍረዋል። ከሰሞኑ አሜሪካ ኤርትራን ጨምሮ ናይጄሪያ፣ ታንዛኒያ፣ ሱዳን፣ ኪርጊስታንና ሚያንማር ላይ ከመትሰጣቸው የተወሰኑ የቪዛ አይነቶችን እንዳያገኙ እገዳ መጣሏን አስተውቃለች። እገዳው ይፋ ከተደረገ በኋላ ናይጄሪያ ያለባትን የጸጥታና ደህንነት ክፍተት ለማሻሻል እንደምትሰራ የሀገሪቱ ፕሬዝዳንት መሐመድ ቡሃሪ ቢያስተውቁም የኤርትራ መንግስት ግን እገዳው ተገቢ አይደለም ብሏል። የበረሃን በጣ በመስራቅ አፍሪካ መስፋፋቱን ተከትሎ ሶማሊያ በህራዊ ያደጋ ዋጃወጀች። የሶማሊያ የግብርና ሚኒስቴር በከፍተኛ ሁኔታ አዝርዕትን ሊያወድም የሚችለው አንበጣ በሶማሊያውያን የምግብ ደህንነት ላይ አደጋ ደቅኗል ብሏል። ምርት ከመሰበሰብበት ሚያዝያ ወር በፊት ያንበጣ መንጋው በሶማሊያ መቆጣጠር እንደማይቻል ተነግሯል። የተባበሩት መንግስታት በሶማሊያና በኢትዮጵያ የተከሰተው መንጋ በአገራቱ 25 አመታት ታሪክ ታይቶ የማይታወቅ ነው ብሏል። የምግብና ግብርና ድርጅት ፋኦ እንደሚለው ጎረቤት ሀገር ኬንያ ደግሞ ይህንን መሰል ያንበጣ መንጋ ሲገጥማት ከ70 አመታት በኋላ ለመጀመሪያ ጊዜ ነው። ይሁን እንጂ ሶማሊያ ብቻ ነች ያንበጣ መንጋው ሊያስከትል የሚችለውን አደጋ ከግምት በማስገባት ብሔራዊ አደጋ ስትል ያወጀችው። ከሶማሊላንድና የመን የመጣው አንበጣ በአምስት ክልሎች ተከስቷል። የአንበጣ ወረራ በመስራቅ አፍሪካ ሀገራት ሊዛመት እንደሚችል የተባበሩት መንግስታት አስቀድሞ አስጠንቅቋል። ባሳለፍነው ወር ፋኦ በአፍሪካ ቀንድ የተከሰተው የአንበጣ መንጋ ራሱን በ500 እጥፍ ሊያሳድግ እንደሚችል በመጠቆም ዓለም አቀፍ ድጋፎች እንዲደረጉ ጥሪ አቅርቦ ነበር። ከየመን በቀይ ባህር አድርጎ ወደ መስራቅ አፍሪካ ሀገራት የተዛመተው አንበጣ በቀን 150 ኪሎ ሜትር የመጓዝ አቅም አለው። አንድ እድገቱን ያጠናቀቀ አንበጣ በቀን የራሱን ክብደት ያህል መመገብ ይችላል። ከጥቂት ወራት በፊት ሶማሊያውያን ያንበጣውን መንጋ ለምግብነት በመዋል እየተዋጉት የመሆኑ ዜና የብዙዎች መነጋገሪያ መሆኑ ይታወሳል። ሶማሊያውያን ያንበጣውን መንጋ ለምግብነት በመዋል አሁንም እየተዋጉት ነው። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።